ቴድሮስ ስላለባቸው አሁንም ዘማሪ ሊቀ መዘምራን ቴድሮስ ዮሴፍ እንዳው ሳይዘምር ቢሄድ ብፁዓን አባቶቻችንም ደስ ስለማይላቸው እኛም ስለሚከፋል እንደው ዘማሪውን ዘምሮልን ሌላ አገልግሎት ስላለበት ስለቸኮለ ነው ያከታተልነው። ወደ ዘማሪ ወደ ሊቀ መዘምራን ቴድሮስ ዮሴፍ ናትናኤል ታላላቆቹ የጸሎት አባቶች ቅዱስ ሲኖዶስ አባል ሊቀመንበር ቤተ ክርስቲያን አባቶች ይሁላችሁ ኦርቶዶክሳውያን እንደምን አላችሁ? እንደምን ቆያችሁ? ይህን ቀን ለምስጋና ስላገናኘን ስሙ ለዘላለም የተመሰገነ ይሁን። እኔ አንተ ቤት ይሁን እስቲ እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስልህ ማንም የለም። ያንተ ቤት ያንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም ጸሎቴ ቢሆን ከሚኔን ከሰማይ መገል ጽፋቴን ሳታይ ቀባይ ጠርተይ ከዱር ሳይኖረኝ አንድም በጎነት ባረከኝ እንጂ በረከት ያንተ ቤት ያንተ ቤት ያንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም። ግን ፍቅር ነህ ለዘላለም የሚመስል ቃል ኪዳን አክባሪ ታማኝ ነው ማሪ የማልከውን ባላ መካሪ ድንቅ መምህሬ አንተ ነው ዜማ መዝሙሬ። ፍቅር ነህ ከአባት በላይ የሰማይ የምድር ሲሳይ ያንተ ቤት ያንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ መሻቴ ብቻ ስላየ ደካማለች ክንሩ በየ ብቃቴ መቼ ሆንና ያቆመናንተ ምስጋና አንኳኩ ስላልክ አንኳኳ ጠይቁ ስላልክ ጠየቁ ከፍተሃል በር ለኔ የታመንኩብህ መኔ። ግን ፍቅር ነህ ለዘላለም የሚመስል ማንም የለም፣ ግን ፍቅር ነህ ለዘላለም
አልኪዳን አክባሪ ታማኝ ሁሌ ማሪ የማልከውን ማላት ረሳማት ችላ መካሪ ድንቅ መምሬ ናንተ ነው ዜማ መዝሙሬ ፍቅር ነህ አባት በላይ የሰማይ ምድር ሲሳይ ተፈት ተፈት ወቆም ሰፋ